የእግዚአብሔር መንፈስ የተወራረደሽበትን ጉዳይ አይቷል አሜን ምክንያቱም እሳይ ሄዳለው ዛሬ አትለፈይ ብለሽ ነው የመጣሽው አሜን አው አልሞትም በይ አልሞትም አልሞትም በይ አልሞትም ሞት አልሰማም በይ ሞት አልሰማም ምክንያቱም ያንቺን አባታ ያለው ያንቺን አባታ ያለው እሺ የት ነው ያለው አባትሽ yes ያንቺ ህይወት የታሰረው because you could not able to forgive and forget መርሳት አልቻልሽ ምክንያቱም ልብሽ ታስሮ ነው ማየው መዳኒትን ጥራት ዛሬ መዳኒት ላንቺ ይሆናል አሜን አሜን የራስሽ ህይወት የታሰረው ባንቺ ነው ምክንያቱም ውስጥሽ ይቅር ማይለው ነገር አለ ይወላን በጣም ወጣት ነሽ ይሄ ነገር አንቺ ላይ ሊሆን አይገባም ምክንያቱም እድሜያቸው የደረሱ ሰዎች እንኳን የምስራች ያያሉ አንቺ ግን ዝም ብሎ አፖርት ያረጋሻል ይጀምር አፖርት ያረጋል የት ነው ያለው አብሮሽ ያለው ሰው ቤት ከሷ ሲሰበር ከሱም ይሰበራል የእግዚአብሔር መንፈስ የተወራረደሽበትን ጉዳይ አይቷል አሜን ምክንያቱም እሳይ ሄዳለው ዛሬ አትለፈይ ብለሽ ነው የመጣሽው አሜን አው ምክንያቱም ሰው ከእግዚአብሔር ጋር እንደሚነጋገር ትነጋገር ያለሽ እውነት ነው አንቺ ችግር አያጣሽም ከመጀመሪያም ጀምሮ እውነት ነው ኢቭን ስፔሻሊ ትዳር ውስጥ ከገባሽ ጀምሮ ሰላም የለሽም አንቺ እውነት ነው እውነት ነው ምን እንደምታረጊ ግራ ይገባሻል እውነት ነው ብዙ ጊዜ ይሄን ትዳር ለማፍረስ የተላከ ነውጣ ያለው እናንተ ቤት ውስጥ እውነት ነው የሰለቸ ህይወት ውስጥ ነው ያለሽው እውነት ነው እግዚአብሔር ዛሬ ጥያቄሽን ይመልሳል እውነት ነው አሜን እግዚአብሔር መንፈስ ኤልሳ ብሎ ይጠራል ኤልሳ ማነች ስሜ ነው ኤልሳ ያንቺ ኤልሳ ኤልሳ ስምሽ ነው አዎ የጌታ መንፈስ ኤልሳን ብቻ አይደለም ሌላ ሰው ያለው የእግዚአብሔር መንፈስ አዜብ የምትባል ሴት አዜብ ምንሽ ነት የእህትሽ ልጅ ናት እ የእህትሽ ልጅ ናት አንድ ሁለት ሶስት ልጆች ያለው አዎ ሶስት ልጆች አዜብ ሶስት ልጆች አላት can i prophesy አዎ ኤልሳ አቤት አንቺ ደግሞ አንድ ሁለት ልጆች ያለው አማኑኤል ያንቺ ልጅ ነው can i prophesy ሃሌሉያ ኢላና ማዱ ፍረሺ ካላቫራ ዲያሞሶ ፕሮፖዲያም ሳይየኔ ወዳጅ አባባዬ your problem ያንቺ ችግር የሚገርመው ነገር የዘር ማንዘር ችግር ነው ምክንያቱም በአንቺ እናት ጋር አያለው የሚመለክ ነገር አያለው የእናትሽ እናት አያቶችሽ ሁሉ ጠቅላላ የሚያመልኳቸው ነገሮች አሉ that's why የአዜብ ቤተሰብና አዜብ ራሷ አንቺ ራሷ ሁላችሁም ተመሳሳይ ነገር ነው የምታወሩት እግዚአብሔር አምላክ ያንቀበረ ሰበረ ዛሬ ሳይየኔ ጌታ አልሞትም በይ አልሞትም አልሞትም በይ አልሞትም ሞት አልሰማም በይ ሞት አልሰማም ምክንያቱም ያንቺን አባታ ያለው ያንቺን አባታ ያለው እጆችሽ ናቸው የት ነው ያለው አባትሽ ሞቷል yes ኢየሱሴ can i prophesy አንድ ሰው ጮህ አሜን ይበል አምላኬ ምክንያቱም ግሬቪያርድ ያለው መቃብር ቦታ ያለው ያንቺን አባታ ያለው እናትሽ ላይ ያለው መንፈስ ያንቺ እናት ላይ ያለው መንፈስ ባሏን ገሏል which means ያንቺን አባት ገሏል ያ መንፈስ ስቲል አለ ዛሬ ታርዶ ነው የሚሄደው አሜን ታረድ አንድ ሰው ጮህ አሜን ይበል አሜን ኤልሲ አቤት እጄን ብቻ ነክ እዚህ ጋር እጄን ታክ ዩ አር ፍሪ ዩ አር ፍሪ አንቺ ያዘንሽበት ሰው አለ ያዘንሽበት ሰው አለ ልብሽ ያዘነበት ሰው አለ የሰማሽ ነው ይሄ ልብ ጥቁር ሆኖ አያዋለው መዳኒት ማናት መዳኒት አንቺ ነሽ can i prophesy yeah ያንቺ ህይወት የታሰረው because you could not able to forgive and forget መርሳት አልቻልሽ ምክንያቱም ልብሽ ታስሮ ነው ማየው መዳኒትን ጥራት ዛሬ መዳኒት ላንቺ ይሆናል አሜን አሜን የራስሽ ህይወት የታሰረው ባንቺ ነው ምክንያቱም ውስጥሽ ይቅር ማይለው ነገር አለ በጣም መራራ አርገውብሻል ኢንፋክት ተበደለሽ ነው ኢንፋክት ተሆኖብሽ ነው የበደሉሽ ናቸው ግን መርሳት አልቻልሽም መተው አልቻልሽም ባታያቸው ደስ ይልሻል የእግዚአብሔር መንፈስ እንደዚህ ነው የሚለኝ ይቅር በያቸው አሁን እጆችሽን አንሺ ከማጋነ ምትኖሪው
Yes. Lemon bichashin da metnori taqiyallesh? Anchi malik sile goddelesh yohone yohone nagar sile hon adellem. Anchi wistish forgive and forget marak sile maychilno. Wistish yetassara nagar al. Madanit yikirti yallesh? Jochishin anchi. Geta hoy bey. Geta hoy. Yikir biyallo. Yikir biyallo. Betalay anchi ብሉዙ ነገር ከጨረሽ በኋላ ትቶ የሄደ ሰው አያለው አው ልብሽ ቆስሏል ታስ ዋይ ውስሽውንም ተይዟል እኔ አሁን ዛሬ ፈታለሁ አንቺ አሜን መዳኒት አሜን ዛሬ ትፈቻለሽ አሜን መዲ አሜን እኔ አይ ፕሮፌሳይ አሜን እንግዳ ይመጣል አሁን አሜን ወደ አንቺም ይመጣ እንግዳ አለ አሜን ምክንያቱም የተዘጋው በር ይከፈታል አሜን ምክንያቱም እዚህ ውስጥ ያለው ጥቁር ነገር አሁን Jesus you are free ነፃ ነሽ ነፃ ነሽ አንድ ሁለት ሶስት ጊዜ ሚስካሬጅን ገጥሞሻል እ ሶስት ጊዜ ምን እንደሆነ ግራ ገብቶሻል ለምን እንደዚህ የሚሆነው you are young በጣም ወጣት ነሽ ይሄ ነገር አንቺ ላይ ሊሆን አይገባም ምክንያቱም እድሜያቸው የደረሱ ሰዎች እንኳን የምስራች ያያሉ አንቺ ግን ዝም ብሎ አፖርት ያረጋሻል ይጀምራል አፖርት ያረጋል የት ነው ያለው አብሮሽ ያለው ሰው ቤት እቤት ነው ያለው do you have his picture ፎቶ አለሽ አምጪ ከሷ ሲሰበር ከሱም ይሰበራል ሊማና ዲያሎ ፍራሳኪያ ላቦራ ዲያማን ያጅ እንደዚህ በብዙ ነገር ታስሯል ግን ቸርች ቸርች ይላል ደሞ እዛኛው ቤት ይሄዳል ግን እንደዚህ ሆኖ የተረዳው ነገር የለም አህ ይሁንለት እስቲ ለጊዜው ግን እኔ አንቺን ሲሰበር የሱም ይሰበራል አሜን ሰምተሽኛል ባላይ ቀረው ንግስ አይቀረው ባላይ ቀረው በቃ እውነት ነው አዎ ባላይ ቀረው ንግስ አይቀረው መሄድ ብቻ ነው ዝም ብሎ መሄድ ብቻ ነው አያምን ይሄን ሰው እግዚአብሔር ቢያንቺ አምላክ አምላክ ከሆነ ያቃል ሚስካሬጂንግ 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 እሱ ራሱ ያቃል እሱን የሚያስደንቅ የሚያንበረከክ ኢየሱስ አንቺ ጋር እንዳለ እንዲታወቅ ዛሬ ዛሬ አንቺ ትፈቻለሽ አሜን የኔ አምላክ በይ የኔ አምላክ ሲሰራ ሲሰራ ታያለ ታያለ አሜን አሜን አኒ ያሉ ፍራዲያ አሜን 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 ታያለሽ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 12 ሳምንት በፊት በኋላ ሄደሽ ተመርመሪ ጸንሰሽ ከዛ 3 ወር ከዛ 6 ወር አሜን ከዛ 9 ወር አሜን ከዛ ወንድ ልጅ ይዘሽ ትመጫለሽ አሜን አሜን ሳይር ከብራካ ዲያቆን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው አንድ ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ